ሰላም ጤና ይስጥልን በመላው ዓለም የምትገኘው የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 28 ቀን 2016 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል ገጠራማው ሙሉ ወሎ ሊባል በሚችል በፋኖ ቁጥጥር ስር መዋሉን የምስራቅ አማራ ፋኖ አስታውቋል ብልጽግና የወልቃየት አስተዳዳሪዎቹ ኮሎኔል ደመቀ ዘውዱንና ና ተዋሸተ ደምለውን የመግደል ሴራ መወጠኑ ተሰምቷል ብልጽግና የአስቸኳይ ጊዜ አዋጁ ማራዘም ከሰላም ይልቅ ጦርነትን መምረጡን የሚጠቁሙ መሆኑን የፖለቲካ ፓርቲዎች ገልጸዋል በዝርዝር እንመለከቷለን ከአዲስ አበባ ወደ ደቡባዊ ኢትዮጵያ ክፍል መጓዝ እጅግ አስፈሪ የሆነ መምጣቱን አሽከርካሪዎችና ነዋሪዎች ስለመግለጻቸው የምንላቸው ይኖራል በሶማሊያ ቢያን ሰባት ኢትዮጵያውያን መገደላቸውንና በርካቶችም ስጋት ውስጥ መሆናቸውም ተሰምቷል ብልጽግና በባህር ዳር ዩኒቨርሲቲ በሚገኙ ተማሪዎች ላይ የጅምላ ጭፍጨፋ ለመፈጸም ማሰቡ ተነግሯል በክልሉ ያለውን ሁኔታ በስፋት ዳሰነዋል አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማቸው ይሆናል ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑኑ በተሰብ ነው ብልጽግና በባህር ዳር ዩኒቨርሲቲ በሚገኙ ተማሪዎች ላይ የጅምላ ጭፍጨፋ ለመፈጸም አሰቡ ተነገረ ተመሳሳይነታችንን እንደ አንድነታችን በማጠናከር የጀመር ነውን የህልውና ትግል በአጭር ጊዜ መቋጨት አለብን ሲል በጎጃም እዝ የባህር ዳር ዙሪያ ጽፋኑ አዛዥ ኢንጂነር ማንችሎት አስታውቋል አንድ ሆነን የተጋረጠብንን የህልውና አደጋ መብመልከት የአገዛዙን ሀይል ማመናመን ችለናል ያለው ማንችሎት የመጨረሻው ምዕራፍ ለመቋጨት አንድነታችን መጽናት አለበት ብሏል በተለያዩ የአገሪቱ ክፍሎችን በሰላም የተቀመጡ ተማሪዎችን በመጥራትና ወደ ክልሉ በማስገባት ራሱ ጨፍጭፎ የፋኖን ስም ለማጠልሸት ሙከራ ቢያደርግም አለመሳካቱን ፋኖ ማንችሎት ተናግሯል ነገር ግን ይህ ባለመሳካቱ ተጨማሪ ጥፋት በተማሪዎቹ ላይ ደግሷል ያለው አዛዡ ፋኖ ከሰሞኑ የባህርዳር ዩኒቨርሲቲ የዘንዝልማ ካምፓስ ተማሪዎችን በሰላማዊ መንገድ አጅቦ ካስወጣ በኋላ የአድማ ብተናና የሚል አባላት ጊቢ ውስጥ መግባታቸው ይታወቃል ብሏል ተማሪዎች በብልጽግናው መንግስት በጅምላ ተገለው በፋኖ ሊሳበብ ሲል መረጃው ስለደረሰን አጅበን አስወጥተናቸዋል ሲሉ ኢንጂነር የፋኖ አዛዥ ገልጿል ጊቢውን የተረከቡት አድማ መብትና ና ፖሊሶች በፋኖ ማንችሎት በኩል ግቢውን ለቀው እንዲወጡ ትዛዝ ተሰጥቷቸው ከ30 በላይ የሚሆኑ ብተና ና የሚልሻ አባላት ግቢውን ለቀው ሲወጡ ቀሪዎቹ ደግሞ በአጭር ጊዜ ውስጥ ለቀው እንዲወጡ ቀነ ገደብ ተሰጥቷቸዋል እንዲሁም በባርዳር ዩኒቨርሲቲ ፖሊ ካምፓስ ና ፔዳ ካምፓስ የገቡ ተማሪዎች በእነዚህ ሁለት ቀናት ግቢውን ለቀው ካልወጡ ለሚደርስባቸው ማንኛውም ጉዳት ፋኖ ኃላፊነት አይወስድም ሲል የፋኖ አዛዡ ማንችሎት ተናግሯል ይህ በእንዲህ እንዳለ በአማራ ፋኖ አንድነት ምክር ቤት የምስራቅ አማራ ፋኖ ህዝብ ግንኙነት ኃላፊ ፋኖ አበበ ፋንታው ከራያቆ ቆቦ እስከከራይ ያቆቦ እስከ ደሴ ባለው ዋናው መንገድ አገዛዙ በነፃነት እንዳይንቀሳቀስ ተደርጓል ይህ ሁኔታ በቀጣይ ከተሞችን ለመቆጣጠር ለምናደርገው የሞት ሽረት ትግል ቁልፍ ሚና ይጫወታል ገጠራማው ሙሉ ወሎ ሊባል በሚችል ደረጃ በፋኖ ቁጥጥር ስር ይገኛል ጠላት ለማስለቀቅ ሞክሯል ግን አልቻለም ሲልም አክሎ አልፋኖ አበበ ብልጽግና የወልቃይት አስተዳዳሪዎች ኮሎኔል ደመቀ ዘውዱን ና አቶ አሸተ ደምለውን የመግደል ሴራ መወጠኑ ተሰማ የብሔራዊ ደህንነት ተቋም ና የመከላከያ ሰራዊቱ የአማራን ህልውና ትግል ለመቀልበስ የመጨረሻ እድላቸው ያሉትን ለመሞከር ከብልጽግና አለቃ አብይ ሀመድ አሊ ትእዛዝ ተቀብለው ወደ ወልቃይት ገብተዋል ከጥር ሁለት ጀምሮ ወደ ወልቃይት የገቡት እነዚህ ሀይሎች ወልቃይትንም የጦር ቀጠና አድርገው ከአማራ ለመንጠቅ እየሞከሩ መሆኑን ሰምቻለሁ ሲል አማራ ድምጽ ዘግበዋል የደህንነት ቢሮና ና መከላከያ ወልቃይት ሲነሳ ስማቸው አብሮ ኮሎኔል ደመቀ ዘውዱን እና አስተዳዳሪውን አቶ አሸተ ደመለውን ለመግደል እንደተንቀሳቀሰም ታውቋል እነዚህ ሀይሎች በአብይ አህመድ የተወሰነውን ይህን ውሳኔ ለመፈጸም ጥረ 22 ሁለት ማምሻውን ወልቃይት ቢገቡም መረጃው ሾልኮ ወጥቶ ለህዝቡና አመራሩ ደርሷል ወርቅነህ ጉደታ በተባለ ብልጽግና ወታደራዊ መኮንን እየተመራ የሄደው የገዳይ ቡድን ረብጣ ገንዘብ የተከፈላቸውን የአድማ ብተና ፖሊሶች ና በስውር የሚንቀሳቀሱ የአካባቢውን ተወላጆች ያካተተ ነበር የፋኖ ግስጋሴ ያሰጋው ብልጽግና ዳግም የወልቃይትን ጉዳይ አጀንዳ በማድረግ የአማራና የትግራይ ህዝብ ማጋጨት አለብን የሚል ውሳኔ ላይ መድረሳቸውን የተነገረው ይሁን እንጂ የነ ጉደታና የነሽ አብዲሳ ተልኮ በውልቃየት ህዝብ ጀግንነት እንዳይሳካ ሆኗል ብልጽግና የአስቸኳይ ጊዜ አዋጁን ማራዘሙ ከሰላም ይልቅ ጦርነትን መምረጡን የሚጠቁም መሆኑን የፖለቲካ ፓርቲዎች ገለጹ የህዝብ ተወካዮች ምክር ቤት በሳምንቱ መጨረሻ ባደረገው ልዩ ስብሰባ በአማራ ክልል ለስድስት ወራት ተደንግጎ የቆየውንና አገዛዞ የሚፈልገውን አፈና የሚፈጽምበትን የአስቸኳይ ጊዜ አዋጅ ለአራት ወራት እንዲራዘም መወሰኑን ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛሉ በድንጋጌው መራዘም ችግር የአባብስ ካልሆነ በስተቀር የህዝቡን ችግር እንደማይቀርፍ የገለጹት ሌሎች የፖለቲካ ድርጅቶች አመራሮች ብልጽግና ራሱን ለውይይ ውይይትና ድርድር ቢያዘጋጅ እንደሚሻል ገልጸዋል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ድንቃ መራዘሙ ሁለት ነገሮችን ያሳያል አንደኛ መንግስት አማራ ክልል አካባቢ ያለውን ነገር በመደበኛ የመንግስት አሰራር የመፍታት ደረጃ ላይ አለመድረሱን ያሳያል ሁለተኛ ደግሞ በሀገር ደረጃ ያሉት የውስጥ ግጭቶች በሰላማዊ መንገድ የሚፈቱበት ሁኔታ አለመመቻቸቱን ያሳየናል ሲሉ የብልጽግና አካሄድን ተችተዋል የጀርመን ድምጽ በሰራው ዘገባ በጉዳዩ ላይ የአማራ ብሔራዊ ንቅናቄ አብን ሊቀመንበር በለጠ ሞላ የፓርቲውን አቋም እንዲገልጹ እንደወለላቸውም ምላሽ አለመስጠታቸውን አስነብቧል የኦሮሞ ፌዴራሊስት ኮንግረስ ምክትል ፕሬዚዳንት ሙላቱ ገመቹ በአንጻሩ ችግሩ በውይይት እንጂ በአዋጅ ብቻ የሚፈታ አይደለም ብለዋል የኒ አስቸኳይ ጊዜ አዋጅ በሀገሪቷ ውስጥ ማወጅም ጠቃሚነት የለውም ህዝብ በጠቅላላው በየአካባቢው ችግሮች ተፈጥሯል ችግሮች በውይይት የሚፈቱ እንጂ በአዋጅ ብቻ የምንፈተው አይደለም ረዘምም አሁን ያለው ችግር አልተቀረፈም ሲሉም አቶ ሙላት የተናገሩት የኢንጂነሪ ልቃል ጌትነት ፓርቲ ህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ ደግሞ የአራት ወር ይልቁንም ለውይይት እና ለድርድር ቢውል ይበጃል ሲሉ የአዋጁን መራዘም ተቃውመዋል ጊዜ ውስጥ የስድስት ወር ቢታወጅም ከዚያ ባነሰ ጊዜ ውስጥ አዋጁን እናነሳለን ብለው የገቡበት ነበር እንዳየነው ነገሮች ከለት ወደ ለት እየከፉ እየባሱ እየከረሩ የመጡበት ሁኔታ ነው እና ያለው ይህ የሚያሳየው ነገሮችን በሀይል በማፈን መፍታት እንዳልተቻለ ነው ሲሉ አክለዋል አገዛዙ በአማራ ክልል የምፈልገውን ሁሉ አሳክቻለሁ ክልሉን ከፋኖ ነጻ አድርግ ያለው ባለማግስት የቀረኝ ስራ አለ በሚል የአስቸኳይ ጊዜ አዋጁን ማራዘሙን ስልጣን ላይ ያሉ ሰዎች እንኳን ያልገመቱት አብይ ብቻ የቀመሩት እንደሆነ መዘገባቸው ይታወሳል አብይ አህመድ ብቻ የቀመሩት እንደሆነ መዘገባችን ይታወሳል አዋጁ በጎ ተጽዕኖ አላመጣም በሚል የተቃወሙት የምክር ቤት አባል ደግሞ እውነተኛ ድርድርና ውይይት እየተደረገ አይደለም ያስቸኳይ ጊዜ አዋጁ አጠቃላይ የሀገሪቱን ልማት ወደኋላ ነው የመለሰው በሚል ሀሳብ ሰንዝረው እንደነበርም አይዘነጋም ከአዲስ አበባ ወደ ደቡባዊ ኢትዮጵያ ክፍል መጓዝ እጅግ አስፈሪ የሆነ መምጣቱን አሽከርካሪዎች ገለጹ በሰለጠኑ ኮማንዶዎች እየታጀቡ ፓርኮችን በማስጎብኘት ላይ የተጠመዱት አብይ አህመድ ና ጓደኞቻቸው እነሱ ደህንነት እስከተጠበቀ ድረስ ሀገር ሰላም እንደሆነ አስመስለው ቢናገሩም እውነታው መደበኛ ጦርነት ከሚካሄድባቸው አማራና ኦሮሚያ ክልሎች በተጨማሪ የተለያዩ ሀገሪቱ አካባቢዎች ከቁጥጥራቸው ውጭ ከሆነ ሰነባብቷል የራሱ የብልጽግና ሰዎች በተሰማሩበት የሰው ማገት ወንጀል በርካታ ንጹሀን ዜጎች ከቦታ ቦታ መንቀሳቀስ አዳጋች እንደሆነ ነባቸው በየለቱ የሚዘገብ ጉዳይ ሆኗል ከቅርብ ጊዜያት ወዲህ ደግሞ ከመዲናው አዲስ አበባ ወደ ተለያዩ የደቡባዊ ኢትዮጵያ ከተሞች የተዘረጉ ጎዳናዎች ታጣቂዎች እንደ ልብ የሚንቀሳቀሱባቸው መስመሮች እየሆኑ መምጣታቸውን ነዋሪዎችና አሽከርካሪዎች ይናገራሉ ከዚህ በፊት አንጻራዊ ደህንነት ይስተዋልባቸው የነበሩት ከአዲስ አበባ ሀዋሳ ወልቂጤና ቡታጀራ መንገዶች አሁን አሽከርካሪዎች በስጋት መንገደኞች በጸሎት የሚጓዙባቸው መስመሮች መሆናቸው ይታወቃል የአራት ልጆች ናት የሆኑት ወይዘሮ ባለማማሪያ ነዋሪነታቸው አርባ ምንጭ ከተማ ሲሆን በጭነት መኪና አሽከርካሪ ነት የተሰማሩት ባለቤታቸው ጥር 13 ቀን 2016 ዓ ም ከአዲስ አበባ ወደ ሀዋሳ መጓዝ ላይ ሳሉ በታጣቂዎች መገደላቸውን ተናግረዋል እንደ ዶቼቬሌ ዘገባ ወይዘሮ ባልም ባለቤቴ በጥይት ተመቶ አርሲና ሆስፒታል መግባቱን ፖሊስ ደውሎ ነገረኝ ሆስፒታል ስደርስ ሆዱ ተመቶ አንጀቱ ወጥቷል ባለቤቴ እሷ ናት ካለችው በኋላ ህይወቱ ሊያልፍ ችሏል ባለቤቴ መታለች እሷን አትካላቸው በኋላ ህይወቱ ሊያልፍ ችሏል በማለት በለቅሶ በታጀበ ድምጽ ገልጸዋል ከግድያዎች በተጨማሪ ተሽከርካሪዎች የጅምላ ቃጠሎ መበራከቱ የሚታወቅ ሲሆን በምስራቅ ጉራጌ ዞን የቡታጀራ ከተማ ነዋሪ የሆነው ክፍሌ ባልቻ ቤተሰብን አስተዳድርበት ነበር ያለውን ሚኒባስ ተሽከርካሪ እንዳቃጠሉበት መናገሩን ዘገባ ወክሏል ታጣቂዎቹ የመጡብኝ ከአዲስ አበባ ወደ ቡታጀራ በመጓዝ ላይ እንዳለው ነበር የሚለው ክፍሌ ኦሮሚያ ክልል ተሬ ወረዳ ልንደርስ ጥቂት እንደቀረነው ነው ታጣቂዎቹ ያገኙን በምልክት እንድንቆም ሲነግሩኝ ተሽከርካሪውን ከዳራ ቆም ሊያመልጡ ሞክረው የተገደሉ አሉ በመጨረሻም ተሳፋሪውን አስወርደው የኔን ጨምረው በርካታ ተሽከርካሪዎችን ማቃጠል ጀመሩ ሲል ሁኔታውን አስረድቷል በታጣቂዎቹ ጥቃት ባለቤታቸውን ያጡት ወይዘሮ ባለምም ሆኑ ተሽከርካሪ የተቃጠለበት ክፍሌ ይሁሉ ሲሆን መንግስት ምን እያሰበ ነው ሲሉም ይጠይቃሉ አቶ አንዳልም ግርማ የተባሉ በጂንካ ዩኒቨርሲቲ የፌዴራሊዝም ና የአካባቢ አስተዳደር መምህር በሰጡት አስተያየት የነፍስ ግድያዎች ና የንብረት ውድመት እየተካሄደባቸው የሚገኙት ከአዲስ አበባ ብዙም ባራቁ ስፍራዎች ላይ ነው ያሉ ሲሆን ነገሩ የክብደቱን ያህል ትኩረት የተሰጠው አይመስለኝም ሲሉም አሳስበዋል በሶማሊያ ቢያንስ ሰባት ኢትዮጵያውያን መገደላቸውን በርካቶችም ስጋት ውስጥ መሆናቸው ተዘገበ በደቡባዊ ሶማሊያ በምትገኘው ጌዶ ክልል ውስጥ ታጣቂዎች በፈጸሙት ጥቃት ቢያንስ ሰባት ኢትዮጵያውያን ሲገደሉ በርካቶች ስጋት ውስጥ መሆናቸው ተነግሯል በሶማሊያ የኢትዮጵያን ማህበረሰብ ተወካይ ሶማሊያ ከኬንያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው በለደህዋ ከተማ በተፈጸመው ጥቃት ኢትዮጵያውያን ስጋት ላይ እንደሆኑ ና በርካቶች ወደ አገር ቤት መመለስ ይፈልጋሉ ብሏል ታጣቂዎቹ ሌሊት በጌዶ ክልል በለደው በለደው ለ ወረዳ ውስጥ ኢትዮጵያውያኑ ወደሚኖሩበት ቤት በመግባት በፈጸሙት ጥቃት ሶስት ሴቶች ና ሶስት ወንዶችን ሲገሉ አንድ ሶማሊያዊም መገደላቸውን ቢቢሲ ሶማሊኛ ዘግቧል ለደንነቱ በመስጋት ስሙ እንዳይጠቀስ የጠየቀው የማህበረሰብ መሪ ደግሞ ቅዳሜ ሌሊት ስድስት እንዲሁም እሁድ ሌሊት አንድ በተለያዩ ስፍራዎች ላይ የተሰማሩ ኢትዮጵያውያን መገደላቸውን ተናግረዋል የበለደሃው አስተዳዳሪ አብዲራሺድ አብዲ ግድያው ሌሊት ዘጠኝ ሰዓት መፈጸሙ የታወቀው የአካባቢው የጸጥታ ባልድረቦች የተኩስ ድምጽ ከሰሙ በኋላ ሰባት ሰዎች ተገለው በማግ ማግኘታቸው መሆኑን ጠቅሰው ማቾች በአጠቃላይ ለስራ የመጡ ስደተኞች ናቸው ብለዋል ከተገደሉት መካከል ሁለቱ ህጻናት ሲሆኑ እናትና አባቷ ተገለውባት ብቻን የቀረች ህጻንም አለች ያሉት የማህበረሰብ መሪው የተገደሉት ኢትዮጵያውያን ቤተሰቦች መርዶውን እንዳልሰሙና ና እስከ ሰኞ ከሰዓት በኋላ ቀብራቸው አልተፈጸምም ብለዋል የተገደሉት ሰዎች ወደ ሀገራቸው ተመልሰው በስነስርዓት ስርዓት ቀብራቸው እንዲፈጸም እንፈልጋለን መንግስቴን ማድረግ ይችላል ለተገደሉትም ፍትህ እንዲሰፍንም እንፈልጋለን ሲሉ አክለዋል በአካባቢው ሆስፒታል ውስጥ የሚሰራ ና ስሙ እንዲገለ መግለጽ ያልፈለገ ዶክተር ለቢቢሲ ሶማሊኛ እንደተናገረው በጥቃቱ የተገደሉ የስድስት ኢትዮጵያውያን አስከሬን ወደ ሆስፒታል መምጣቱን አረጋግጧል በተጨማሪም ጉዳት የደረሰባቸው ሌሎች ስድስት ሰዎች ሆስፒታል መግባታቸውንም ገልጿል ኢትዮጵያውያኑ በተደጋጋሚ ተፈጽሞብናል በሚሉት ጥቃትና ባለ ሁኔታ ምክንያት ከፍተኛ ስጋት እንዳለባቸው የሚናገሩት የማህበረሰብ መሪ የምንሻሽበት ቦታ የለንም ከተማ ውስጥ አንዳንድ ሶማሊያውያን ስለኛ ምን እንደሚሉ እንሰማለን ስለዚህ ፍርሃት ውስጥ ነን ብለዋል ጥቃቱ በተፈጸመበት አካባቢ ያሉ ሰዎች ለቢቢሲ እንደተናገሩት ታ ዎቹ ኢትዮጵያውያኑ ወደሚኖሩበት ቤት በሌሊት በመግባት ነው ስድስቱን ኢትዮጵያውያንን ና አንድ ሶማሊያ ሴት የገደሉት ካሁን በኢትዮጵያውያኑ ላይ ከተፈጸመ ጥቃት ጀርባ ማን እንዳለ የታወቀ ነገርም ሆነ ለጥቃቱ ኃላፊነቱን የወሰደ ወገን የለም ከአንድ ወር በፊት የብልጽግና አስተዳደር ሶማሊያ ግዛቴ ናት በምትላት ና ነጻ አገርነቷን ካወጀችው ሶማሊላንድ ጋር የመግባቢያ ሰነድ መፈረሙን ተከትሎ በሶማሊያ ና በኢትዮጵያ መካከል ውዝግብ ከተነሳ በኋላ በሶማሊያ ያሉ ኢትዮጵያውያን ደህነታቸው አደጋ ላይ መውደቁን ሲናገሩ እንደነበር ይታወሳል ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም